በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክፍል 1 አይነ ጥላና ዛር ከማህፀን ሲዋረስ። ወዳጆች ሆይ፣ የአይነ ጥላ አጋንንት ነገ ለሚደርስብን የህይወት ኪሳራ ዛሬ ነው የጥፋት መሰረቱን የሚጥለው። መንፈሱን አንደኛ የሚያደርገው ለሩቅ የተንኮል መንገዱ ዛሬ ነው መንቀሳቀስ የሚጀምረው። በህይወታችን ስርና መሰረት በመነሳት ነው ነጋችንን ለማበላሸት የሚጥረው። ትላንት በህይወታችን የሰረጸው አጋንንት ዛሬን ያለ ልፋት ማበላሸት ይቀለዋል። አይነ ጥላ ለህይወታችን ከባድ የሚሆነው ከእናታችን ማህፀን ስለሚዋረሰን ነው። ይህ ማለት በጽንስ ወቅት በእናታችን ማህፀን ደም በሆንበት ሰዓት በስውር መጠናወት ይጀምራል። ይህን ስንል አንዳንዶች እንዴት በማህፀን በጽንስ ወቅት ሊይዘን ይችላል? አይነ ጥላው በማህፀን እንዴት ይዋረሳል? ሊሉ ይችላሉ። በመጽሐፍ ቅዱስ እግዚአብሔር ነቢዩ ኤርምያስን ከማህፀን ሳትወጣ ቀድሼሃለሁ ብሎታል። ልብ በሉ። እግዚአብሔር ቅዱስ መንፈሱን በኤርምያስ ላይ በማሳደር በማህፀን ሳለ ነው የባረከው። ኤርምያስ ምዕራፍ 1 ቁጥር 5 መጥምቁ ዮሐንስ ገና ሳይወለድ ቅዱስ ገብርኤል ለካህኑ ለዘካርያስ ገናም በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል ብሎ አብስሮታል። ሉቃስ ምዕራፍ 1 ቁጥር 15 ወዳጆች ሆይ፣ እርኩስ መንፈስ የቅዱስ መንፈስ ተቃራኒ ነው። ስለዚህ ቅዱስ የሆነው መንፈስ ቅዱስ በማህፀን ለቀድሶት እንደሚያድረው ሁሉ እርኩስ መንፈስም በማህፀን በተቃራኒው ያድራል። ከማህፀን የተመረጡት መንፈስ ቅዱስ ያደረባቸው ነቢዩ ኤርምያስና መጥምቁ ዮሐንስ ሰማያዊ አገልግሎትና የቅድስና ሕይወት ጥሪ የደረሳቸው በማህፀን ሳሉ በደምነታቸው ጊዜ ነው። ከማህፀን ጀምረው መንፈስ ቅዱስን በመሙላታቸው ሰርተው ያለፉት ሥራ ምስክራቸው ነው። ስለዚህ አይነ ጥላ ደግሞ ልክ እንደ መንፈስ ቅዱስ በማህፀን ያድራል። በደምነታቸው ጊዜ ተዋህዶ ከልጆቹ ጋር ይወለዳል። በተባረከ ማህፀን የተጸነሰው ቅዱስ ዮሐንስ ገና በጽንስ ሳለ መንፈስ ቅዱስ እንዳደረበት ሁሉ ባልተባረከ ማህፀን የሚጸነሰው ጽንስ አይነ ጥላ መዋረስ ይጀምራል። ወዳጆቼ፣ አይነ ጥላ እንኳን በማህፀን ያለ ጽንስ ላይ ማደር ቀርቶ እንደ ሾተ ላይ ገና ደም የሆነ ጽንስን በማጨናገፍ ጽንስ እንዲቋረጥ ያደርጋል። አንዳንድ ሴቶች ላይ ደግሞ በተደጋጋሚ ጽንሳቸውን በማስወረድ ልጅ አልባ ያደርጋቸዋል። ሌሎቹን ደግሞ ባረገዙ ቁጥር ጽንሱን በደም እየመታ ማህፀናቸው ልጅ እንዳይዝ ያደርጋል። በዚህ ተንኮሉ በተደጋጋሚ ማህፀናቸውን ሲጠረጉ ለሌላ ችግር ይዳርጋቸውና እስከ መጨረሻው ያለ ልጅ ሊያስቀራቸው ይችላል። ለዚህ መፍትሄው ጸሎት ማስደረግ፣ ለሚወዱት ታቦት መሳል፣ ጸበል መጠመቅና መጠጣት፣ ቅባ ቅዱስ መቀባት፣ ማስወገዝ የአይነ ጥላውን ስውር ደባ ተንኮል ያርቅልናል። የተወለዱት ልጆች በሚያድጉበት ጊዜ አይነ ጥላው በራሱ ባህሪ እየቀረጻቸው እያጣመማቸው አብሮ ማደግ ይጀምራል። ልጆቹም ቅድስና እንዲርቃቸው፣ መልካም ባህሪ እንዳይኖራቸው ከፍተኛ ጫና ውስጥ ይከታቸዋል። አይነ ጥላው የነገ ተስፋ ሕይወታቸውን ለማጨለም ገና በጠዋቱ ተክለ ሰብዕነታቸውን እያራቀ ራሱን በተንኮል እያራቀቀ በውስጣቸው አድብቶ ይቀመጣል። ትንሽ ከፍ ሲሉ የመታዘዝ ሳይሆን የእንቢተኝነትን ጠባይ ይዘው እንዲያድገው ያደርጋል። የሚነገራቸውን የማይሰሙ ተው የተባሉትን አድርጉ የተባሉ ይመስል በእልህ መንፈስ አብሮ ያድጋል። አይነ ጥላው ከማህፀን ጀምሮ ስላደረባቸው ንቃተ ህሊናቸውን በመስለብ እንዲፈዙ እንዲደነዝዙ ያደርጋቸዋል። ደስተኛና ሳቂታ ሳይሆኑ አልቃሻና ሆደባሻ ልጅ ያደርጋቸዋል። አንድ ነገር ሲነገራቸው ወይም ሲቆጧቸው ደንግጦ ከመስማት ይልቅ አፍጠው የሚሟገቱና እምቢኝ እንዲሉ ያደርጋቸዋል። በዚህ መልኩ አይነ ጥላው በስውር የራሱን ክፋትና የጥመት ባህሪ እያዋረሳቸው በሽምቅ በመደበቅ አብሮ መኖር ይጀምራል። ወዳጆቼ፣ እኛ ስንባረክ ነው የተባረከ ልጅ የምንወልደው። እኛ በመንፈሳዊ በረከት በእግዚአብሔር ሳንባረክ ኖረን የተባረኩና የተቀደሱ በተለይም ደግሞ ከአጋንንት የተንኮል እይታ የተለዩ ልጆች ለመውለድ እንቸገራለን። የእኛ የመባረክ ጸጋ ነው ለልጆቻችን የሚተርፈው። ይህ ባልሆነበት መስፈርት አይ አጋንንት ከማህፀን ጀምሮ አይቆራኛቸውም ብንልም
የዘራነውን በተዘዋዋሪ እያጨድን ነው። የዛር መንፈስም የህይወት ውጊያ ከአይነ ጥላ የሚያንስ ሳይሆን የሚብስ የማህፀን ተዋራሽ አጋንንት ነው። እናት አባቶቻችን በተለያየ ምክንያት ዛር አንጋሽ ቤት ሄደው ማምለክ መንበርከክ ሲጀምሩ አጋንንቱ እነሱን መዋረስ ይጀምራል። ሳይመጣባቸው የሄዱበት የዛር አጋንንት በጽንስ ወቅት መጠናወት ይጀምራል። እግዚአብሔርን ትተን የዛር አጋንንትን አምልከን መኖር ስንጀምር ሙሉ ህይወታችን ለአጋንንቱ ተላልፎ ይሰጣል። የእግዚአብሔር ጸጋ በሌለበት ህይወትና ማህፀን አይነ ጥላው ዛሩ ቢያድርበት ምን ይደንቃል? እንዴትስ አጋንንት በጽንስ ወቅት በማህፀን ይጠናወታል ብሎ መከራከር ይቻላል? የሚከራከሩትን ይሁዳ በመልእክቱ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባሾች ይሆናሉ በማለት ይወቅሳቸዋል። ይሁዳ 1:18 የሚገርመው የዛር አጋንንት እንኳን በማህፀን ያለን ጽንስ ቀርቶ በስም እንጂ በአካል የማናውቃቸውን ቅድመ አያቶቻችን የሚያመልኩት የሚገብሩለት ከሆነ እስከ 7 ትውልድ ድረስ ዘራችንን በመዋረስ ቤተኛ ሆኖ ይኖራል። በተለይ ያስለመዱትን ግብር ሲተዉ ልጆችን በተለያየ ነገር ማሰቃየት ይጀምራል። እግዚአብሔር ለሙሴ በሚጠሉኝ እስከ 3ኛና 4ኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና አትስገድላቸው አታምልካቸውም በማለት ቤተሰቦቻችን ባመጡት ስህተት ለእኛ የመከራ ሕይወት እንደሚተርፍና ቤተሰቦቻችን እግዚአብሔርን በማምለክና ትእዛዙን በመፈጸም የሺህ ትውልድ በረከትና ምሕረት እንደሚያገኙና ለእኛም እንደሚተርፉ ነው የሚያስረዳን ዘዳግም ምዕራፍ 5:9። የዛር አጋንንት ከወለድናቸው ልጆች ደመግቡ የሚለው አለ። ይህ ማለት አጋንንቱ ለተንኮሉና ለውጊያ ቤተሰብን ለማሰቃየት የሚጠቀምበት አንድ ልጅ ላይ ይሰፍራል። ይህ ልጅ በመንፈሳዊ ሕይወቱ አጋንንቱን የሚዋጋ ጸሎቱም ለቤተሰቡ የሚተርፍ ስለሚሆን አጋንንቱ መጥፊያውን ገና በጠዋቱ ማጥፋት ይጀምራል። በቤተሰባቸው ምክንያት በዛር አጋንንት የሚሰቃዩት ልጆች አጋንንቱ ወዷቸው ሳይሆን ነገን ፈርቷቸው ነው ለመከራ የሚዳረጋቸው። በዚህ ምክንያት ልጆቹ የአጋንንት ውጊያ ውስጥ ይገባሉ። ወዳጆቼ በሚያበቅል እርሻ ላይ አረም እየዘራን ነው። የተባረከ ልጅ በምንወልድበት ማህፀን የአጋንንት የተንኮል አረም የበቀለባቸውን ልጆች የምንወልደው ከእግዚአብሔር በአምልኮ ስለተለየን ነው። መንገዱን የሳተ ተጓዥ ሌባና ሽፍታ ይዘርፈዋል፣ ያጠቀዋል፣ ብሎም ሊገለው ይችላል። ከእግዚአብሔር መንገድ ርቀን በባዕድ አምልኮ ተጉዘን አጋንንት የማያጠቃበት ሕይወታችንን ከማህፀን ጀምሮ የማያበላሽበት ምክንያት የለም። አይነ ጥላ ከማህፀን ጀምሮ እኛን መዋረሱ ምን ጥቅም ያገኛል ካልን ብዙ አይነ ጥላዊ ጥቅም ያገኛል። አንደኛ በሕፃንነታችን ስለሚዋረስ እኛን በራሱ መንገድ በመቀየስ እንድንጓዝ ያደርገናል። ሁለተኛ ገና በጠዋቱ በሕይወታችን ጣልቃ ስለገባ የተበላሸ ሕይወትን እያለማመደን እንድናድግ ያደርገናል። ሶስተኛ ከባህሪያችን ጋር በመዋሃድ የእኛ በሚመስሉ ግን በእርሱ የተንኮል ባህሪ ውስጥ እንድናደርግ ያደርገናል። አራተኛ ጥሩ ዜጋ እንዳንሆን የብልሹነት መንገድ ውስጥ ይከተናል። አምስተኛ የተፈጥሮ መክሊታችንን ወይም ስጦታችንን ቀብሮ ሰውሮ በራሱ ልክ ወቅሮ ያለ ሕይወታችን አፈንግጠን እንድንኖር ያደርገናል። ስድስተኛ የሕይወታችን አዛዥ በመሆን ለጥፋትና ለኃጢአት እያዘጋጀን ከፍ ስንል እያሰራን ይኖራል። ሰባተኛ የእኛ የሆነውን ነገር ለማበላሸት ለማኮላሸት ይመቸዋል፣ አብሮ በስውር ኖሯልና። ስምንተኛ የሕይወት ተስፋችንን የነገ ብርሃናችንን ከልጅነት ጀምሮ ለማጨለም ይጠቀማል። ዘጠነኛ አእምሯችንን በመቆጣጠር ላልፈለግነው ተግባር እንድንውል ያደርገናል። አስረኛ የእኛ ባልሆነ ባህሪያችን በቤተሰባችን እንድንጠላ ትምህርታችንን በእንጭጩ በመቅጨት የቤተሰብ መዛበቻ በማድረግ ከቤተሰብ እንድናፈነግጥ በራሱ የክፋት መንገድ እንድንሮጥ ያደርገናል። 11ኛ አጋንንቱ ገና በልጅነታችን የቅዱሳን ጸጋ ወደኛ እንዳይጠጋ እኛን በኃጢአት ያረክሰናል። 12ኛ ተዋግቶን ተስፋ እስክንቆርጥ ከያዝነው እምነት ያስወጣናል፣ ከእግዚአብሔር እንድንለይ ያደርገናል። ተወዳጆች ሆይ እንግዲህ በቤተሰቦቻችን መንፈሳዊ ሕይወት አልባነት የገባነው አይነ ጥላ ከፍ ስንል ራሳችንን ስናውቅ ተምረን ለመስራት ትዳር ይዘን ለመውለድ ሰርተን ለመክበር ለመኖር ስንጀምር ያኔ ነው ግልጽና ስውር ውጊያውን የሚጀምረው።
የኛ የሆነውንና የኛ ልናደርገው ያሰብነውን ነገሮች ማበላሸት ይጀምራል። ለዚህም ነው በጸበል ቦታ ልቀቅ ሲባል አሳድጌ አሳድጌ ያለ የሚያላዝነው። ወዳጆች፣ በማህፀን የሚጠናወተንን አይነጥላና ዛር ከላይ ከዘረዘርናቸው በላይ አደጋ ሊያደርሱብን ይችላሉ። ከማህፀን ጀምሮ የአእምሮ እድገት ውሱንነት፣ የአእምሮ ዘገምተኝነትን ይዘው የሚወለዱ ልጆች በቀጥታም ይሁን በተዘዋዋሪ ችግራቸው ከመንፈሱ ጥቃት ጋር ይገናኛል። በሳይንሱ ግን ብዙ ስያሜ ይሰጠዋል። አንዲት ነፍሰ ጡር ሴት ዛር አንጋሽ ቤት ጠንቋይ ቤት ለማስጠንቆል ሄዳ ታማሚ ልጅ ብትወልድ አይደንቅም። ከማህፀን ጀምሮ በልጆች ላይ ለሚያድረው ገርጋሪው አይነጥላና ለምቀኛው የዛር አጋንንት መፍትሄው ቶሎ ቶሎ ልጆችን ቅዱስ ቁርባን እንዲቀበሉ ማድረግ ነው። በሰውነታቸው ላይ ያደረው አይነጥላ ቅዱስ ቁርባን ሲቀበሉ በሰውነታቸው ላይ የሚያድረውን ጸጋና የመለኮት እሳትን መቋቋም ስለማይችል ጥሏቸው ይሄዳል። እንዲሁም በእረፍታቸው ጊዜ ጸበል እንዲጠመቁ ማድረግ ደግሞ አንዱና ሁነኛ መፍትሄው ነው። ይህ ካልሆነ ግን አብሮን በማደግ ለሌላ ችግር ይዳርገናል። ወዳጆች ሆይ፣ ከርጉማን መናፍስት ጋር የተቆራኙ ልጆች እንዳንወልድ በንስሐ ጸድተን ቅዱስ ቁርባን እየተቀበልን ብንኖርና ብንወልድ የእኛ መንፈሳዊ ጸጋ ያደረባቸውና የተባረኩ ልጆች እንወልዳለን። ግን እኛ ውስጥ የሌለን ነገር ለልጆቻችን መስጠት ስለማንችል ከእኛ ያጡትን ከአጋንንት ያገኙትን ይዘው መወለድና ማደግ ይጀምራሉ። ይህ የትውልድ አመጣጣችን፣ የመወለድ ሂደታችን በዚህ መንገድ እንድናልፍ ሆነናል። የቤተሰባችንን የመናፍስቱን ዕዳ እኛ በስቃይ በመከራ በፈተና በስኬት አልባ ሕይወት እንከፍላለን። ለዚህም ነው ገና በጨቅላነታችን ዘመን ባልፈለግነውና ባላሰብንበት የሕይወት መስመር ውስጥ እየዳከርን ዛሬን በስቃይ የምንኖረው። ለዚህም ነው በልጅነታችን የት ይደርሳሉ ተብለን ተተንብዮልን መንታ መንገድ ላይ ቆመን የቀረ ነው። ለዚህም ነው በልጅነታችን በትምህርት ክህሎታችን ተመስክሮልን ድንገት የመፍዘዝ የመደንገዝና የሰነፍነት ጠባይ ተጣብቶን የምናውቀው ያጠናነው ትምህርት መልሶ አልገባ እያለ የምንቸገረው። ለዚህም ነው ጠባይ መልክና ቁመና ሳያንሰን ትዳር አልባ የሆን ነው። ለዚህም ነው ተምረን እንዳልተማረ ሰው ማስተዋላችን ጠፍቶ ግራ ገብቶን የምንኖረው። ለዚህም ነው ያየን የማይወድን ያለ ስራችን ስም ሰጥቶን የኛ የምንላቸው ሰዎች ጠልተውን የምንኖረው። ለዚህም ነው እንኳን ሳቃችን ቁም ነገር ንግግራችን ለሰው አልጥም እያላቸው ራሳችንን በመጥላት የምንኖረው። ለዚህም ነው የቱንም ያህል መልካም ሰው ብንሆንም ሰዎች መልካምነታችንን ሳይሆን የሌለንን መጥፎ ገጽታችንን ለማየት የሚጥሩት። ለዚህም ነው ፍርሃትን በራስ መተማመን አተናድገን ሰው ፊት እንደ ሰው መናገር ማማከር እያቃተን የደፋር ፈሪዎች ይሆኑ። ለዚህም ነው ሁለት ያልተግባቡ ሰዎች የምንሆነው በቤተሰባችን ያለን ስብዕና፣ በመስሪያ ቤት፣ በትምህርት ቤት፣ በትዳራችን፣ በማህበራዊ ህይወታችን ሌላ ሰው ሆነን የምንኖረው። ለዚህም ነው ደግ ሆነን እንደ ንፉግና እንደ ክፉ የምንታየው። የሰራነው ውሃ የሚበላው፣ የጨበጥነው አመድ የሚሆን፣ ያቀድነው በሐሳብ ተንጠልጥሎ የሚቀረው፣ እጄ ገባ ያልነው እንደ ሰማይ የሚርቀን፣ ሩቅ አስበን ቅርብ የምናድረው እግዚአብሔር ዘግቶብን ሳይሆን አይነ ጥላው እያጨናገፈብን ራያችንን እየጋረደብን አብሮን ያደገ ከልጅነታችን የተጠናወተን አይነ ጥላ የህይወታችን ደንቃራና ኪሰራ ይሆናል። ተወዳጆች ሆይ፣ ቁም ብላችሁ ከልጅነታችሁ ጀምሮ እያጣችሁት የመጣችሁትን ነገሮች ሁሉ አስቧቸው። ስኬት በሚመስል ጥሩ ነገር ጀምራችሁ ዛሬ የት ጋር ነው የቆማችሁት? በምትፈልጉት ሳይሆን ባላሰባችሁት መንገድ ዛሬ ጋር የት ነው ያላችሁት? ሕይወታችንን ገለጥለጥ አድርገን መለስ ብለን ካየነው አይነ ጥላው ምን ያህል ሕይወታችንን እንደተጫነን፣ በሕይወታችን ምን ያህል ጣልቃ በመግባት ያላሰብነው የመከራ ጉድጓድ ውስጥ እንደከተተን እናያለን። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።